ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ክቡራን ተከታታዮች፣ በአገርም በውጭም ያላችሁ ባላችሁበት እግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን እያልኩ አስቹ ሚዲያ ዋነኝ ከዱባይ ከሚገኘው ስቱዲዮ ሁኜ ሌለቱን ያገኘኋቸውን ፈጣንና ትኩስ መረጃዎች ወደ እናንተ ይዤ መጥቻለሁ። እንደተለመደው አብራችሁኝ እስከ መጨረሻው እንድትቆዩ ጋብዣችኋለሁ። ክቡራን አድማጮች፣ ለቻና ላይ አዲስ የሆናችሁ በቀኛችሁ በኩል ከታች የሚገኘውን የሰብስክራይብ መለያ ተጭናችሁ ደውሏንም በመድገም ቤተሰብ እንድትሆኑ በአክብሮት እየጠየቁ ወደ ዕለቱ አርዕስተ ዜናዎች አለፍኩኝ። ክቡራን አድማጮች በቅድሚያ በጣም እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ይኸው ከዱባይ ኤምባሲ ማለት ነው ዱባይ የሚገኘው ኢትዮጵያ ቆንስሌት እነዚህን ወደ 319 የሚጠጉ ፓስፖርቶች ተአድሰው መምጣታቸውን በፌስቡክ ፔጃቸው ላይ አስቀምጠውታል። እስካሁን እንደምመለከተው ከሆነ 204 ሰዎች አይተውታል፣ 83 ኮመንቶች ብቻ ተቀምጦበታል። ስለዚህ ብዙዎቻችሁ እየተከታተላችሁ ስላልሆነ ነው፣ ብዙዎቻችሁ ጥያቄ ያላችሁ ግን ይኸው በቀላሉ ስማችሁን በማየት በተለይ ፓስፖርታችሁ ልታድሱ የሰጣችሁ በቀላሉ ስማችሁን በማየት ከዚህ ፔጅ ላይ መደንት ማወቅ ትችላላችሁ፣ መሄድ ትችላላችሁ። ስቴፕ ባይ ስቴፕ ላሳያችሁና ይሄው የመጀመሪያውን ፔጅ ስንመለከተው ከፍ እናድርገውና የመጀመሪያው ፔጅ እንግዲህ አብዲ አምባቾ አብላኪ ነው። አባምላኪ ይሄንን ይጀምራል። ወደ 38 ነው። አስናቀች ቦርጃ አረደ የሚለው ድረስ ነው። እነዚህ እንግዲህ ቀስ እያላችሁ ማየት ትችላላችሁ። ፖዝ አድርጉት፣ ቪዲዮን ፖዝ እያደረጋችሁ ስሞቹን ማየት ትችላላችሁ ማለት ነው። ሁለተኛው ፔጅ ላይ ስንመጣ ደግሞ ይሄ ሁለተኛውን ፔጅ ከፍ ላድርግላችሁና ላሳያችሁ። ይሄው እንደምታዩት ነው። አሁንም 39 እስከ 76 ነው። እነዚህንም ደግሞ ፖዝ ያደረጋችሁት አቁሙት፣ ቪዲዮውን ቆም ያደረጋችሁ ስማችሁን በስርዓት እዩት እና እስከ ታች እንደምታዩት ናቸው። 76 ድረስ ነው። ሶስተኛው ፔጅ ከ77 እስከ 114 ያዘው ፔጅ ነው። እንደምትመለከቱት ነው የአገሬ ልጆች እንግዲህ ደራርቱ ብርሃን ታደሰ፣ ደራርቱ ነሽ ጊሳ፣ ደሳለች አየለ፣ ገይሻ ኤ እንደዚህ ቀስ እያላችሁ ፖዝ እያደረጋችሁ ተመልከቱት። 114 ወደሚቀጥለው ፔጅ ይዣችሁ አልፋለሁ። የሚቀጥለውን ፔጅ ደግሞ ስትመለከቱት እንደምታዩት ነው 152 ነው። 115 152 ያለው ነው። ፖዝ እያደረጋችሁ ቪዲዮውን እያቆማችሁ ተመልከቱት። ሼር አድርጉላቸው። ብዙዎቹ ያው ኮንትራት ያሉ ናቸው። ኮንትራት ያሉ ልጆች በብዛት አይከታተሉም፣ ሜሴጅ አልመጣልንም እያሉ መልእክት ያስቀምጣሉ። ስለዚህ ይህንን የደረሳችሁ ሼር አድርጉላቸው። ወደሚቀጥለው ፔጅ ስናልፍ 153 እስከ 190 ያለው ነው። ቆንጅት ጸጋይ ደምሰ እስከ መሰረት ኃይሉ አለሙ ነው። ፖዝ እያደረጋችሁ ያቆማችሁት ቪዲዮም መመልከት ነው። ስማችሁም በስርዓት በጥንቃቄ እስከ መጨረሻው ድረስ ተመልከቱት ማለት ነው። አልመጣም እያላችሁ ላላችሁ ማለት ነው። ይሄው እንግዲህ ዱባይ ላይ መታችሁ አፕላይ ላደረጋችሁ ነው። ይሄው 191 እስከ 208 ረቂቅ ታደሰ፣ ድገፋ የመሳሰለው ነው። መሰረት ታደሰ፣ በላቸው ፉልሴም፣ ይሄው ሙሉን ቼክ ማድረግ ትችላላችሁ ማለት ነው። ሌላኛው ከ229 እስከ 266 እንደምትመለከቱት ነው። ይህንንም ፖዝ እያደረጋችሁ ማየት ነው። ቪዲዮም ፖዝ እያደረጋችሁ ተመልከቱት። ስማችሁ ፓስፖርታችሁ ተሰርቶ መጥቶ ያለው ኤምባሲ ሂዳችሁ መውሰድ ትችላላችሁ ማለት ነው። የአገሬ ልጆች የመጨረሻው ፔጅ ነው መሰለኝ ይሄኛው። እንደምትመለከቱት ነው እንግዲህ እነ ትግስት በስማችሁ ደረጃ ማለት ነው ፔጁን በስፔሊንጋችሁ ማየት ትችላላችሁ። የመጀመሪያው ስፔሊንግ ላይ ያላችሁ ስማችሁን በስማችሁ በአልፋቤት ማለት ነው በአልፋቤት ማየት ትችላላችሁ። እነዚህ ወደ መጨረሻ አልፋቤት ያሉት ናቸው። ኤስ ቲ ደብሊው ዋይ ዜድ የመሳሰሉት ናቸው። እንግዲህ ቀስ እያላችሁ ፖዝ እያደረጋችሁ ማንበብ ነው ፓስፖርታችሁ ለማግኘት። ይሄው የመጨረሻው ፔጅ ነው። ይሄ እንግዲህ እስከ ዜድ ያሉት ናቸው። መጨረሻ ላይ ከዋይ እስከ ዜድ ያሉ ናቸው። የሺ ጎበዜ ጫኔና ዚራ አባዬ ድሌቦ 319ኛው ማለት ነው። ይህንን ይመስላል የአገሬ ልጆች። እንግዲህ ከዚሁ ከፌስቡክ ፔጃቸው ላይ ያገኘሁት ነው። ለእናንተ ይድረስ ብዬ ስላሰብኩ ነው ይህንን ይዤ የመጣሁት። የአገሬ ልጆች እስከ መጨረሻው ድረስ ተመልከቱት። ላላዩ አስላኩላቸው፣ ሼር አድርጉላቸው፣ ይዩት።
ስማችን አልወጣም ላላችሁ ልጆች ማለት ነው ይሄው 1319 ሰው ወጥቷል። ሌላው ይሄንና ያይዙ በዚሁ እንደሰማችሁ በፓስፖርት ጉዳይ ማለት ነው አቡዳቢ መመዝገብ ጀምሯል። አቡዳቢዎች እየመዘገቡ ነው ያሉት። ዱባይ እስካሁን ይሄው ፌስቡክ ፔጃቸው ላይ ያሳወቁንንም ፖስት ያደረጉልን ነገር የለም። እስቲ ነገ ከነጎዳይ የሚሆነው ደግሞ ብቅ ብዬ አሳውቃችኋለሁ ማለት ነው። የአቡዳቢውንም ስም ለብቻው በአዲስ ቪዲዮ ይዤ መጣለሁ። አገሬዎች አብራችሁኝ ስለቆያችሁ አመሰግናለሁ። ፎሎትና እርሱ ክብራን ማጆች ይሉት ያጠናከርኳቸው መረጃዎች እነን ይመስላሉ። እስከመጨረሻው አብራችሁኝ ስለቆያችሁ አብዝቼ ያመሰግናለሁ። ለኮመንቱ ለላይኩም ለሸሩም አትሰስቱ። ኮመንት ላረጋችሁበት ባላችሁበት እግዚአብሔር የምስራች የሚያበስር መልአክ ወደ እናንተ ይላክ። ላይክ ላረጋችሁበት እግዚአብሔር ፍቅር ሰላምን ያድላችሁ። ሼር ላረጋችሁበት የሚያንሰጡት ሞልቶ አትረፎ ይስጣችሁ ይያልኩኝ። አግራችን ሰላም እንዲያደርግልን ተመኝቼ ተሰናበትኩ። በአዲስ መረጃ ተመልሼ መጣለሁ። ባላችሁ በሰላም ቆዩኝ ወዳጆች።